ተማሪዎች እንዴት ናችሁ? እንግዲህ ይሄንን ሳጥን እስቲ እዩልኝ አንዴ። የዚህ ሳጥን ምን ያህል ክፍሉ ነው በሐምራዊ ቀለም የተቀባው? እንግዲህ ይሄ ሳጥን አለ ለተለያዩ ቦታዎች ለብዙ ቦታዎች ተከፋፍሏል እና ማንዳንዶቹ ደግሞ በሐምራዊ ቀለም ተቀብተዋል እና ምን ያህሉ ናቸው በሐምራዊ ቀለም የተቀቡት? ይሄንንም ሐሳብ በክፍልፋይ ያሳዩ ብንባል ምን እናደርጋለን? በመጀመሪያ ማድረግን ያለብን በክፍልፋይ መልኩ ማሳየት ከፈለግን ሙሉ ለስንት ኩል ቦታዎች ተከፍለዋል የሚለውን ጥያቄ መመለስ አለብን። ስለዚህ አሁን ይሄ ሙሉ ለስንት ኩል ቦታዎች ተከፍለዋል? እንግዲህ አሁን ይሄ ሳጥን ስለሆነ ስንት ውስጡ ስንት ትንንሽ ሳጥኖች አሉ የሚለውን ጥያቄ ለመመለስ በመጀመሪያ ማድረግን እንችላለን ወርዱንና አግድሙን ማባዛት እንችላለን። ማለትም 1 2 3 4 5 ሲባዛ በ 1 2 3 ስለዚህ 15 በጠቅላላ ለ15 እኩል ቦታዎች ወይም ለ15 እኩል የሆኑ ሳጥኖች ተከፋፍለዋል ማለት እንችላለን። በነገራችን ላይ መቁጠርም እንችላለን 1 2 3 4 5 6 7 8 9 10 11 12 13 14 15 ስለዚህ ለ15 እኩል ቦታዎች ተከፋፍሏል ማለት እንችላለን። ስለዚህ ዲኖሚኔተሩን ወይም ታህቱን 15 አደረግን። ግን የተጠየቅነው እኛ በሐምራዊ የተቀቡት ምን ያህሉ ናቸው በክፍልፋይ አሳዩ ነው የተባልነው። ስለዚህ ከ15ቱ ምን ያህሉ ናቸው ሐምራዊ የሆኑት? 1 2 3 4 5 6 ስድስቶቹ ናቸው። ስለዚህ እዚች ጋር ታ ማለት ሊላ እሏን ወይም ኑሜሬተሯን 6 ይልጻፋት። ስለዚህ 6 15ኛው ነው ሐምራዊ የሆነው የማ የዚ ትልቁ ሳጥን ማለት ነው። 6 15ኛ ሐምራዊ ተቀብቷል። ይሄንን ሐሳብ እኮ በዚህ ሳጥን ላይም ማድረግ ይችላልው። አሁን እነዚህ ሐምራዊ የተቀቡት ዘርዘር ብለው ነው አይደል የተቀመጡት? አንድ ላይ ባደርጋቸውስ? ስድስቱንም ያው ስድስት ናቸው ብለናል። ስድስቱንም አንድ ላይ ባደርጋቸውስ? ይሄው አደረኳቸው። ግን ሐሳቡ አሁንም አልተለወጠም። ከዚህ ጋራ አንድ አይነት ነው ይሄ ሐሳብ። ይሄ ትልቁ ሳጥን ለ15 እኩል ቦታዎች ነው የተከፋፈለው። ስለዚህ ዲኖሚኔተሩ 15 ነው ለ15 እኩል ቦታዎች ስለተከፋፈለ። እናም በሐምራዊ የተቀቡት ስንት ናቸው? 1 2 3 4 5 6 ስለዚህ ኑሜሬተሩ ወይም ላእሉ አሁንም 6 ነው። ሐሳቡ አልተቀየረም። ተማሪዎች ይሄ እንግዲህ የክፍልፋይ ወይም ፍራክሽን ነው አይደለ? የዚህ ክፍልፋይ ወይም ፍራክሽን አቀማመጥ ሊቃለል ይችላል። 6 ለ15ኛ ያልነው ሊቃለል ይችላል። እንዴት ነው የሚቃለለው? ላእሉንም ወይም ኑሜሬተሩን እና ታህቱን ወይም ዲኖሚኔተሩን በአንድ አይነት ቁጥር ካካፈልናቸው ሊቃለሉ ይችላሉ። የ6 እና የ15 ታላቁ የጋራ አካፋይ ወይም በእንግሊዘኛ ግሬተስት ኮመን ፋክተር የምንለው 3 ነው። 6 በ3 ይካፈላል፣ 15ን በ3 ሊካፈል ይችላል። ስለዚህ 6ን በ3 ብናካፍለው 15ንም በ3 ብናካፍለው ምን ይመጣል? 6 ሲካፈል 3 6 ሲካፈል ለ3 ስንት ነው? 2 አይደለ? 2 ከዛ ደግሞ 15 ሲካፈል ለ3 ስንት ነው? 5 አይደለ? ስለዚህ 6 15ኛና 2 5ኛ የሚሉት ክፍልፋዮች አቻ ናቸው ማለት ነው። ነገር ግን 2 5ኛ የሚለው የተቃለለ ነው። ተማሪዎች ይሄ 6 ሲካፈል ለ3 2 ያልነው ነገር አለ አይደለ? አሁን ይሄንን ሐሳብ 6 ለ3 ሲካፈል ምን ማለት እንደሆነ በሰላዊ መንገድ ማሳየት እንችላለን። 6 ሲካፈል ለ3 ስንል እኮ 6ን 3 3 በያዙ ቡድኖች አስቀምጡት እንደማለት ነው። 6ን 3 3 በያዙ ቡድኖች ብናስቀምጠው ስንት በጠቅላላ ስንት ቡድኖች ይኖራሉ እንደማለት ነው። አሁን ይሄ 6 ነው ብለን አንነበረ። በሐምራዊ የተቀቡት ስንት ናቸው? 1 2 3 4 5 6 ብለን አንነበረ እና 6ቱን 3 3 አድርገን እናስቀምጣቸው። ለምሳሌ ይሄንን እነዚህን 3 3ቱን አንድ ላይ ብናደርጋቸው ስንት እነዚህን 3 አንድ ላይ ብናደርጋቸውስ? አያችሁ አደረኳቸው። እነዚህን 1 2 3 አንድ ላይ አደረኳቸው። ከዛ ደግሞ ሌላ ይቀረኛል አይደለ? 6ቱን አልጨረስኩም
ሁሉንም አልጨረስኩም። እንደገና ደግሞ ሌላ ቡድን መፍጠር ይኖርብኛል። የነዚህ ቡድን አባላት ደግሞ 3 መሆን አለባቸው። ስለዚህ 1 2 3ቱን ደግሞ አንድ ላይ በአንድ ቡድን ላድርጋቸው። እዚህ ላይ ደግሞ ምን አደረኩኝ? እዚህ ቡድን ውስጥ ደግሞ 1 2 3 አደረኩኝ። አሁን በአንድ ቡድን 3 3 አስቀምጬ በጠቅላላ ስንት ቡድኖች አሉኝ? 1 2 ስለዚህ ይሄንን እኮ ነው የሚመለሰው። አያችሁ? 6ን 3 3 በያዙ ቡድኖች ባስቀምጣቸው ስንት ቡድኖች አሉኝ? 2 አያችሁ? እንደዚህ አድርጌ አሳየኋቸው። አያችሁ? 2 ቡድኖች አሉኝ በጥቁር ያሰመርኳቸው ማለት ነው። እያንዳንዳቸው ደግሞ 3 3 ይዘዋል። በተመሳሳይ ሁኔታ እዚህ ጋር 15 ሲካፈል ለ3 ስንል እኮ 3 3 አባል ባላቸው ቡድኖች ከፋፍሏቸው እንደማለት ነው። ስለዚህ 15 ሲካፈል ለ3 ስናደርግ እንግዲህ 15 ይሄ ሁሉ 15 ነው አይደለ? 15 ትንሽ ሳጥኖችን ስለያዘ እያንዳንዱ ቡድን ላይ ደግሞ 3 3 ማለት ነው። እዚህ ጋር 1 2 3 ያዘን አንድ ቡድን ውስጥ አደረግን። 3ን ሌላ ያዘ 1 2 3ን አንድ ቡድን ውስጥ አደረግን። ከዛ ደግሞ ሌላ 3ን ያዘ 1 2 3ን ያዘ ደግሞ በሌላ ቡድን ውስጥ ደግሞ ንክተት። ከዛ ደግሞ እንደገና 1 2 3 3ቱን ደግሞ እንደገና በሌላ ቡድን ውስጥ አንድ ላይ እናደርጋቸው። ከዛ እንደገና 3 ስቀሩን አይደለ? 1 2 3 እነዚህንም አንድ ላይ እናደርጋቸው። ስለዚህ 15 ሲካፈል ለ3 ስንል 15 ሲካፈል ለ3 ስንል 3 3 የያዙ ስንት ቡድኖችን ፈጠረን? 1 2 3 4 5 ለዛም ነው መልሳችን 5 ይሆነው። ያልኳችሁ በደንብ ለማ እንዲገባችሁ እስቲ እነዚህን መስመር ራሰው እነዚህን መስመሮች ማጥፋት እችላለሁኝ በደንብ እንዲታየን። አያችሁ መሃል መሃል ላይ ያሉትን መስመሮች ካጠፋዋቸው በኋላ እንዴት እንደሚታይ? ስለዚህ 6 ሲካፈል ለ3 2 ያልንበት ያው ይሄንን ለማመልከት ነው አይደለ? ከዛ 15 ሲካፈል ለ3 ደግሞ 5 ያልንበት ምክንያት በጠቅላላ አያችሁ 5 ትልልቅ ሳጥኖችን እንደፈጠረን 3 3ቱን አንድ ላይ በማድረግ ትልልቅ 5 ሳጥኖች እንደፈጠረን ለማሳየት ነው። ግን መረሳት የሌለበት ነገር ይሄና ይሄኮ አንድ አይነት ሐሳብ ነው አይደል የሚገልጹልን? እዚህ ጋር 6 15ኛ ብለን ከዛም በኋላ ከ6 15ኛውን እዚህ ጋር በሐምራው የተቀቡትን አንድ ላይ አድርገን ከዛ አቃለን ደግሞ 2 5ኛ አደረግናቸው አይደል ሐምራው የተቀቡትን? ስለዚህ 2 5ኛ እና 6 15ኛ የሚሉት ክፍልፋዮች አቻ ክፍልፋዮች ወይም equivalent fractions ናቸው። ምክንያቱም የሚገልጹት ሂሳባዊ ሐሳብ አንድ አይነት ነው። ስለዚህ ይሄና ይሄ አቻ ክፍልፋዮች ወይም equivalent fractions ናቸው።